የኦርቶዶክስ ልጆች እነሆ ልጆች የእግዚአብሔር ስጦታ ናቸው የሆድም ፍሬ የእርሱ ዋጋ ነው መዝሙረ ዳዊት 127 ቁጥር 3 የኦርቶዶክስ ልጆች ሰላም ሰላም የኦርቶዶክስ ልጆች እንደምናችሁ እንደምታውቁት ለልጆቹ መንፈሳዊ ታሪክና ምክሮችን ያቀርበ መሆኑ ይታወቃል ዛሬ መርሃ ግብራችን ከመጀመራችን በፊት ለልጆቹ ምርጥ የሆነ ኪስንም የማይጎዳ መጫወቻዎችን አምጥተናል ይህን የምትመለከቱት ሴንሰር ቦል በ799 ብር ብቻ ያገኙታል የምትመለከቱት ሄሊኮፕተር ደግሞ በ999 ብር ብቻ ያገኙታል ሁለቱም መጫወቻ ላይ ያሉት ክንፎች የተሰሩት በፕላስቲክ በመሆናቸው ለልጆች ምንም አይነት ጉዳት አያስከትሉም ሁለቱም 15 ጫማ ከፍታ የሚሄዱ ናቸው ቢወድቁም የማይሰበሩ ናቸው ቀድሞ ለሚያዝብ የተሰብ ከገዙት መጫወቻ ተጨማሪ ሱፐር ሂሮ የተባለ መጫወቻን በነፃ እናበረክታለን ታዲያ ምን ይጠብቃሉ አሁኑ ስክሪኑ ላይ ባለው ስልክ ቁጥር ይዘዙ ያሉበት ቦታ በነፃ እናደርሳለን ትንሳኤ ማለት መነሳት ማለት ሲሆን ጌታችን ኢየሱስ ክርስቶስ ስና መቃብርን ድል ነስቶ ሞትን አሸንፎ በራሱ ኃይልና ስልጣን ከሙታን መነሳቱን ያሳየናል አርብ ዕለት ላይ የነበረ ሰው ስለ ትንሳኤ ማሰብ በጣም ይከብደዋል ጌታችን ኢየሱስ ክርስቶስ እንዲያ ሲንገዳታ እንዲያ ሲደበደብ ሲተፋበት ሲመታ ሲሰደብ የተመለከተ ሰው የክርስቶስን ትንሳኤ ማሰብ ይከብደው ነበር አይሁዲያን በዛ ጊዜ በመስቀል ላይ ተሰቅሎ ሳለ ፊታቸውን እየነቀነቁ አንተ ነቢይ ተመቅደሱን አፍርሽ በሶስት ቀን አስነሳዋል ያልከው መጀመሪያ እስቲ ራስን አድን እያሉ ሲሳለቁበት ነበር ሰዎቹ ፊታቸውን እየነቀነቁ እየሰደቡት ሲያልፉ ነበር ያም ጊዜ ካለፈ በኋላ ቅዳሜ ሐዋርያት በፍርሃት ከቤታቸው ሳይወጡ በራቸውን ዘግተው ተቀምጠው ነበር ጌታቸው ላይ ያደረጉትን ነገር በማሰብ ያለቅሱ ይተክዙ ነበር አንድችም ምግብ አልበሉም ነበር ለዛም ነው ቅዳም ስዑር ተብላ የምትጠራው ቅዳም ስዑር ማለት የተሻረ ቅዳሜ ማለት ነው ማለትም በቤተ ክርስቲያን ቀኖና ቅዳሜ ዕለት በጭራሽ አይጾም ነገር ግን በአመቱ አንድ ጊዜ ብቻ ቅዳሜ ይጾማል እሱም እቺ ዕለት ናት ለዛ ነው የተሻረች ቅዳሜ ተብላ የምትጠራው ሐዋርያት በአፋቸው አንዲት ምግብ እንዳልቀመሱ ሁላ እኛም አንቀምስም ብላ ቤተ ክርስቲያን ትጾማለች ጌታችን ኢየሱስ ክርስቶስ በመቃብር ያደረባት ዕለት ናት ሐዋርያትም ልባቸው በፍርሃት የተዋጠበት ምክንያት ክርስቶስ ይነሳል የሚለውን ትምህርት ሙሉ ለሙሉ ስላላመኑ ነበር ነገር ግን ቀኑ አልፎ መሸ መሽቶም ሌሊት ሆነ ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ ሳይል የተቀበረበትንም የመቃብሩን ቤት በሩን ሳይከፍት በራሱ ኃይልና ስልጣን ከሙታን በሌሊት 9 ሰዓት ተነሳ በእሁድም ማልደው ማርያም መቅደላዊትና ሁለተኛዋ ማርያም ሰሎሜም ሆነው የጌታችንን ሥጋ ሽቶ ሊቀቡ ወደ መቃብሩ መጡ። የመቃብሩን ድንጋይ ማን ያንከባልልናል በማለት እየተነጋገሩ ነበር። ነገር ግን በደረሱ ጊዜ የመቃብሩ በር በራሱ ተከፍቶ ነበር። ያን ጊዜ ማርያም መቅደላዊት እየሮጠች ወደ ሐዋርያቱ ሄደች። ከዛም የጌታችንን ሥጋ ወስደውታል በማለት ተናገረች። ያኔ ጴጥሮስና ኢየሱስ ይወዱ የነበረው ደቀ መዝሙር እየሮጡ ወደ መቃብሩ ሄዱ። ጴጥሮስም ቀድሞት ከመቃብሩ ደረሰ። ያኔም ሲመለከቱ እውነትም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሥጋ በዛ አልነበረ። በማዘንም ወደ ቤታቸው ተመለሱ። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቅዱስ ጥቅስ አያውቁምና ነገር ግን ማርያም መግደላዊት ለብቻው ሆና ከመቃብሩ በስተውጭ ሆና ታለቅስ ነበር። ከዛም ዝቅ ብላ ወደ መቃብሩ ስትመለከት ሁለት መላእክት ታዩአት። የኢየሱስ ሥጋ ከተቀመጠበት በራስኪ አንድ መልአክ በግርጌ ደግሞ ሌላ ሁለተኛ መልአክ ታዩአት። አንቺ ሴት ለምን ታለቅሻለሽ ብሎ ጠየቋት። እሷ ጌታዬን ወሰዱት ወዴትም እንዳደረጉት አላቅም አለቻቸው። ይህን ብላ ወደ ኋላዋ ዞር ስትል ጌታችን ኢየሱስ ክርስቶስ ቆሟል አቆማየች ነገር ግን እሱ እንደሆነ አላወቀች ያ አትክልት ተጣባቂው ነበር ይመስላል
ጌታችን ኢየሱስ ክርስቶስም አንቺ ሴት ለምን ታለቅሻለሽ አላት። እርሷም መልሳ ጌቴ አንተ ወስደው እንደሆነ ንገረኝ፣ ያረክበትን ቦታ ንገረኝና እኔ ወስደዋለሁ አለችው። ጌታችንም መልሶ ማርያም አላት። እሷም ዞር ብላ በዕብራይስጥ ረቡኒ አለችው፣ ትርጉሙም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አረጋለሁ ብለሽ ንገሪያቸው አላት። በደስታ እንባ እያለቀሰች እየሮጠችም ወደ ሐዋርያት ሄዳ የነገራትን ነገረቻቸው። ሐዋርያትም በተዘጋ በር ቤት ውስጥ ፈርተው ተቀምጠው ሳለ ጌታችን ኢየሱስ ክርስቶስ በር ሳይከፍት በመሃላቸው ተገኘ። ሰላም ለእናንተ ይሁን አላቸው። ሐዋርያትም ተደናገጡ። ጌታችን ኢየሱስ ክርስቶስም አደንግጡ ብሎ እጁና እግሩን ጎኑንም አሳያቸው፣ እንዲነኩትም ፈቀደላቸው። ከዛ እኔ አብ እንደላከኝ እኔም እናንተን ላኩኝ ብሎ እፍ አለባቸው። መንፈስ ቅዱስንም ተቀበሉ። ኃጢአታቸውን ይቅር ላላችኋቸው ይቅር ይባላሉ። ኃጢአታቸውን ይቅር ላላላችኋቸው ግን ኃጢአታቸው ይቅር አይበለላቸውም ብሎ የክህነት ቃል ኪዳንን ሰጣቸው። ልጆች፣ ለዓለም ሁሉ መድህን የሆነው ጌታችን ኢየሱስ ክርስቶስ ተነስቷል። በራሱ ኃይልና ሥልጣን ተነስቷል። ሞትን በሞቱ ድል ነስቷል። በትንሣኤውም ሁላችንንም አስነስቶናል። ሐዋርያት በደስታ ተፍለቀለቁ። ለዓለም ሁሉ ክርስቶስ ተነስቷል እያሉ ማስተማርም ጀመሩ። እኛም እንመሰክራለን፣ ጌታችን ኢየሱስ ክርስቶስ ተነስቷል፣ ትንሣኤህን ለምናምነው ለእኛ ብርሃንህን አብራልን እያልን እንዘምራለን። የዓለም መድኃኒት እኛ ሊያድን ሞቶ በሦስተኛውም ቀን ተነስቷልና እርግማናችንን አጥፍቶልናልና ሞታችንን አስወግዶልናል፣ የመንግሥተ ሰማያትን በር ከፍቶልናል፣ ቸርነቱን አሳይቶናል፣ ፍቅሩን አሳይቶናል። የትንሣኤው ቀን ለእኛ ለክርስቲያኖች ምንኛ ደስታ ነው፣ ምንኛ ሐሴት ነው። በዓርብ ያለቀስነውን በትንሣኤ ተክሰናል። ስለዚህ ደስ ይበላችሁ ልጆች፣ አምላካችን ሞቶ አልቀረም፣ ተነስቷል። ሕያው የሆነ ጌታ አለን። ትንሣኤውንም እንደምናምን ዳግም መምጣቱንም እንጠብቃለን። ለዛ ነው በቅዳሴያችን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን ሀበሳልስት ለታርገ በስብሐት ውስተ ሰማያት ወነበረ በየማናሁ ዳግመ ይመጽእ በስብሐት ይኮነ ሕያዋነ ሙታነ ተሰአለነ እግዚኦ የምንለው። ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ አምላካችን አድኖናልና። ልጆች፣ ታሪካችን እዚህ ሊያበቃል። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ቆዩ ልጆች። ሰብስክራይብ በማድረግ ቤተሰብ እንሁን።